በሐማስ ታግተው ከሚገኙ እስራኤላውያን መካከል አራቱ መሞታቸው ከታወቀ በኋላ በቴል አቪቭ አውራ ጎዳናዎችና መንገዶች ላይ ከፍተኛ የተቃውሞ ሰልፍ መቀስቀሱ ተሰምቷል። ታጋቾችን የማስመለስ ድርድር እንዲካሄድም የሚጠይቁ ሰልፈኞች በስፋት ተስተውለዋል። የእስራኤል ጦር ቃል አቀባይ ሪል አድሚራል ዳንኤል ሃጋሪ ወታደሮቻቸው ባደረጉት አሰሳም ታጋቾች መገደላቸውን ገልጸዋል። ቃል አቀባዩ ዝርዝር መረጃ ከመስጠት ተቆጥበው እስራኤል ሐማስ ላይ ወታደራዊ ዘመቻ እያደረገች ባለችበት ወቅት ታጋቾቹ እንደተገደሉ ቃል አቀባዩ ተናግረዋል። ይህ ክስተት ታጋቾችን ለማስለቀቅ በሚደረገው ሂደትና በኔታናሁ መንግስት ላይ አደጋ ሊደቅ እንደሚችልም እየተዘገበ ነው። በአይዲኤፍ ዋና መስሪያ ቤት ፊት ለፊት የተደረገው መንግስትን በእጅጉ የሚጻረር እንደሆነ የተነገረለትና መቶ ሺዎች ለተቃውሞ የወጡበት ሰልፍ በሐማስ ቁጥጥር ስር የሚገኙትን ቀሪ ታጋቾች በአስቸኳይ የኔታናሁ መንግስት እንዲያስመልስ ጫና እየፈጠረ ይገኛል ተብሏል። በሰልፉ ላይ ከተገኙት አንዳንዶቹም እንዲህ ሲሉ ተደምጠዋል። አዎ፣ ኔታንያሁ ይህን እድል አሳልፎ እንደማይተው ሌሎች የውጭ ሀገራትም ታጋቾች እንዲመለሱ በሚደረገው ድርድር እንዲሳተፉ እንጠይቃለን። የታጋቾችን ሞት ተከትሎ በአያሎን አውራ ጎዳና ላይ የተቀጣጠለው ሰልፍ በኢየሩሳሌም፣ ሃይፋ፣ ሪሆቮት፣ ፓርዴስ፣ ሃናካርኩርና የርሃናና ከተሞችን አዳርሷል። የዲሞክራሲ አቀንቃኝ ፓርቲ እንዳስታወቀው በታጋቾቹ ላይ በደረሰው ሞት የቴል አቪቭ መንግስት ተጠያቂ ነው። በሌላ በኩል የታጋች ቤተሰቦች መንግስት ታጋቾችን ችላ በማለቱ እንዲሁም ትኩረት በመንፈጉ ነው የሞቱት። ልብ የሚሰብር መርዶ በእስራኤል ምድርና ዜጎች ላይ መደናገጥን የፈጠረ፣ ደሙም በኔታናሁ እጅና በሚመሩት መንግስት ላይ ነው ሲሉም ሀዘናቸውን ገልጸዋል። በቴል አቪቭ የተነሳው ተቃውሞ የአሜሪካው ፕሬዚዳንት ጆ ባይደን ባለፈው አርብ እስራኤልና ሐማስ የተኩስ አቁም ስምምነት እንዲያደርጉ፣ ታጋቾች እንዲለቀቁና ዘላቂ ሰላም በጋዛ እንዲፈጠር ሀሳብ ካቀረቡ በኋላም ነው። በተጨማሪም ባይደን ለኳታሩ አሚር ታሚም ቢን ሐማድ አልታሃኒ እስራኤልና ሐማስን በነካጃቸው ከካይሮና ዋሽንግተን ጋር በመሆን የእርቅ መንገድ እንዲያበጁና ሐማስ ጥያቄውን እንዲቀበል እንዲያደርጉ በመማጸን ላይ ናቸውም ተብሏል። በእስራኤልና ሐማስ መካከል ያለውን ፍጥጫ ለማብረድ የተለያዩ ሀገራት መሪዎች የተኩስ አቁም ስምምነት ያለምንም ቅድመ ሁኔታ እንዲያደርጉ ግፊት እያደረጉም ይገኛሉ። ተኩስ አቁም ስምምነቱ እንዲፈጸም ከሚወተውቱ ሀገራት አንዷ የሆነችው አሜሪካ በጆ ባይደን አማካኝነት ረቂቅ ሰነድ በማዘጋጀት እስራኤል ከጋዛ ጦሯን እንድታስወጣ፣ የሰብአዊ እርዳታ እንዲደርስ፣ ፍልስጤማውያን ወደ ሰሜናዊ ጋዛ እንዲመለሱና ሐማስ ደግሞ ታጋቾችን እንዲለቅ የባይደን ረቂቅ ሀሳብ ቢጠይቅም የእስራኤል ዜጎችም የታገቱ ዘመዶቻቸው እንዲመለሱ መንግስታቸውና ዓለም አቀፍ አጋር ሀገራት ጫና እንዲያደርጉ እየጠየቁ ቢታዩም የጽዮን ባለስልጣናት ግን የተቀበሉት አይመስልም። አሁንም ድረስ ጦርነቱ እንዲቆም የሚጠይቁ አሸማጋይ ሀገራት በአንድ በኩል የስምምነት ሀሳብ በሚያቀርቡበት ሰዓት፣ በሌላ መልኩ ደግሞ በቴል አቪቭ ጎዳናዎች ላይ የሚደረገው የተቃውሞ ሰልፍ እየበረታ በሚገኝበት ወቅት እስራኤል በዌስት ባንክ፣ በራማላ አቅራቢያ፣ በሲልዋድና ቤርዜት እንዲሁም በሰሜናዊ ዴር ኤልባህ ጥቃቷን አጠናክራ ቀጥላለች።